ሰላም አለይኩም ረመቱላ ወበረካቱ የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካዮቻችን ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው ዘውትር ሁድ ከቀኑ 9 ሰዓት እስከ 1 ሰዓት በድጋሚ ሐሙስ ወደ እናንተ የሚደርስ ፕሮግራም ነው የማስተናግዳችው የፕሮግራሙ ዋና አዘጋጅና አቅራቢ ነ አሁን የእንግዳ ዝግጅታችን የምናቀርበት ሰዓት ነው በዚህ እንግዳ ዝግጅታችን የተለያዩ ምሁራን የንግድ ስራ ሰዎች እንደዚሁም ስራ ፈጣዶችን በየጊዜ ወደ እናንተ እናደርሳለ ዛሬም አንድ የንግድ ስራ ሰው ቅርብ ያለው እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ በያላችሁበት መልካም ቆይታ እንግዲህ እንግዳ ጥሬና ክብረ ዚ ስቱዲዮ ስለተገኘ በተመልካቹ አመሰግናሉ ሰጀምር ራሱ በማስተዋወቅ ስ ወደ ፕሮግራማችን ጥሩ አብደላ ሰዒድ ይባላለሁኝ የነጃሺ ማተሚያ ቤት ክትል ስራ አስኪያጅ ነኝ መቼ ነው ስራ የጀምረው ነጃሺ ማተሚያ ቤት ነጃሽማትም የቤት ስራ984 ነው ስራ የጀመረው ነጃሽ አሳታሚ ድርጅት ይባል ነበረ መጽሄት የማሳተም ኦዲዮ ቪል ስራዎች የመስራት በነዚህ ስራዎች ነው 1984 የጀምረው አሁን ባለንበት ያው ከአሳታሚ ድርጅነቱ በተጨማሪ የህትመት ስራዎች እንሰራለን እንደ ማተሚያ ቤት ማተሚያ ቤቱ የተቋቋመውና አሁን ያለውን ስም ነጃሽ ማተሚያ ቤት የሚለውን የያዘው 1996 ነው ድርጅቱ ግን የተመሰረተው 1984 ነው እግዲህ ብዙ ሙስሊም ማህበረሰብ ያውቀዋል ያል ትልቅ አስተዋጽኦ ያደረገው በተለይ እነዚህ የዳዎችን የተለያዩ ስራዎችን በማሰራጨት ትልቅ አበርክቱ ነው ያለው አሁን የነጃሺ ማትያ ቤት ምን ላይ ነው ያለው ነጃሺ ማትያ ቤት ያው ቅድም እንዳልኩት ስራ ሲጀመር በኦዲዮ ቪ ስራ ነበሩ ከዛ በኋላ የመጽሐፍ ዝግጅት ስራ መጽሄት ቢላል የምትባል ታዋቂ መጽሄት ነበረች በተለ መጽሐፍ ስራው በየጊዜው እየገፋ እየገፋ መጥቶ የምናሳትማቸው መጽሐፎችን ብዙ እየሆኑ ሲመጡ ማተሚያ ቤት የማቋቋም አስፈላጊነት መጣ የኦዲዮ ቪዥል ስራውን በእርግጥ እያደገ መጥቶ እንደዚሁ በርከት ያሉ ስራዎችን የሰራበት ሁኔታ ነበረ ኦዲዮቪዥዋል ስራው ያው ዲጂታል ቴክኖሎጂ እየጨመረ ሲመጣ ብዙም የሚቀጥልበት ሁኔታ ስላልነበረ የሲዲ የምናምን ስራዎች ቆመዋል እነሱ አሁን ባለን የመጽሐፍ ስራ ነው የምንሰራው ስለዚህ የመጽሐፍ ህትመት የምናሳትማቸው መጽሐፎች ቁጥራቸው እየጨመረ በመጣ ቁጥር ሌሎች ማተሚያ ቤቶች ሂዶ ከማሳተም ይልቅ ለምን የራሳችን ማተሚያ ቤት አይኖረንም የሚል ሀሳብ ኖረና ስድስት ነጃሺ ማተሚያ ቤት ያው ማሽኖች ገዝቶ የህትመት ስራ ጀመረ ማለት ነው ስለዚህ ሲጀመር በአብዛኛው የሚሰራ የነበረው የነበሩትም የማሽን አቅሞች አነስተኛ ስለነበረ የድርጅቱን መጽሐፎች ብቻ ነበር የሚያትመው በጊዜ ሂደት በተለያዩ ማስፋፊያዎች በማድረግ እና አቅሙን በመጨመር የመጽሐፍ ህትመት አገልግሎቱንም አስፋፍቷል ያለፈ ስድስት ዓመት አካባቢ ጀምሮ ደግሞ ከመጽሐፍ በተጨማሪም ፓኬጂንግ የተለያዩ ምርቶች ማሸጊያ የሚሆኑ የማሸጊያ ስራዎችን የማተምና የማምረት ስራ ይሰራል ማለት ነው ስለዚህ አሁን ባለው በዋነኛነት የመጽሐፍ ህትመት ። የፓኬጅ ስራዎች እና ከዚያ ውጪ አጠቃላይ ከህትመት ጋር የተያያዙ ነገሮች ከወረቀት ህትመት ጋር የተያያዙ ህትመቶችን ሌብሎች ለተለያዩ ምርቶች ላይ የሚለጠፉ ሌብሎች ማንኛውም በራሪ ወረቀቶች መጽሄቶች የመሳሰሉት ነገሮች የህትመት አገልግሎት እየሰጠ ይገኛል ማለት ነው ስለዚህ ዛሬ ላይ ነጃሺ እንዳሳታሚ ድርጅት መጽሐፍ የሚያሳትም ድርጅትም ነው መጽሐፍ ያዘጋጃል ያስተረጉማል እያሳተመ ያወጣል የራሱ መጽሐፍ መደብር በሌላ በኩል የራሱን ስራዎች ከማተም ባለፈ ደግሞ ለደንበኞች የሚሰጡ የህትመት አገልግሎቶችንና የማሸጊያ ምርቶችን ማምረት የተሰማራ ድርጅት ነው ማለት ነው እንግዲህ ኢትዮጵያ ውስጥ ከ60 ሚሊዮን በላይ ሙስሊም አለ ይባላል ከዛ ቁጥር አንጻ ያለው መተና ቤት በቂ ነው ይባላል እንዳጠቃላይ ሀገራችን ህትመት ገና ነው ብዙ የሚቀረው ኢንዱስትሪ ነው እንደ ሙስሊምም አሳታሚም ድርጅት ካየ ነው ካለው ፍላጎት አንፃር የተሻለ የተለያዩ አማራጭ ነገሮችን መስራት የሚችሉ በርካታ ድርጅቶች እንደሚያስፈልጉ ነው ማምነው እንደ ህትመትም ማለት አሳታሚ ድርጅትም ይፈልጋል ሙስሊሙ ከዚህም በላይ የሆነ አሳታሚ ድርጅቶች እና አሉ አሁንም የተለያየ ዘርፎች ላይ የተሰማሩ እስላማዊ ድርጅቶች አሉ ስራ ላይ ያሉ ከነዚ ውስጥ አንዱ ነው ከህዝባችን ቁጥር አንጻር የሚታተመው መጽሐፍ ቁጥሩ ካልን አሁንም ገና ነው ያው የንባብ ባህሉም መስተካከልና መሻሻል ያለባቸው ነገሮች ከህዝባችን ቁጥር አንጻር የሚነበቡት ነገሮች ትንሽ ናቸው የአንድ ተጽዕኖ የሚያሳድርፍ ነገር ሊሆን ይችላል አዳዲስ አሳታሚ ድርጅቶች ለመግባት ያም ሆኖ ግን ከህዝብ ቁጥር አንጻር የሚሰራው ነገር አነስተኛ ነው ማለት እንችላለን እንደ ማተሚያ ቤትም ገና ነው ሀገራችን ላይ እንዲሁ ከስላማዊ ስራ ሞተን አጠቃላይ የህትመት አገልግሎቱንም ስናየው የሀገራችን ብዙ ምርቶች አሁንም ውጪ ነው የሚታተሙት ትልልቅ የሚባሉ የህትመት ስራዎች ኢትዮጵያ ውስጥ በቂ አቅም ስለሌለ ወደ ውጭ ሂዶ የሚታተምባቸው ሁኔታዎች አሉ ያው ቤቶች አቅማችን እየሳደግን እየመጣን ከነዚህ ስራዎች የሚቻሉትን ያህል ማስቀረት የሚቻልበትን ነገር ማሰብ ይፈልጋል ትልልቅ ስራዎች ግን አሁንም ውጭ ሀገር እየሄዱ ይታተማሉ ትምህርት ሚኒስቴር እዚህ ሀገር የሀገሪቱ ትልቅ አሳታሚ ድርጅት ነው በሚሊዮን የሚቆጠሩ ኮፒዎች ይሰራሉ በአብዛኛው ውጭ ሀገር እየሄዱ የሚሰሩበት ሁኔታ አለ አሁን አሁን ግን ማትን ቤቶች አቅም መሻሻሎች አሉና በሂደት እነዚህን ነገሮች የመቀነስ ሀገር ውስጥ የሚሰሩበትን ሁኔታ የመፍጠር ነገር ከጊዜ ወደ ጊዜ እየጨመረ ነው ያለው ያም ሆኖ የበለጠ ስራ ይፈልጋል ገና ነው የማተሚያ ቤት ስራ የበለጠ ብዙ እድገት ብዙ መሻሻል የሚፈልግበት ሁኔታ ላይ ነው ያለው ብለን ነው የምናም ነው በፊት እንግዲህ ቁራን ከውጭ ነበር ይመጣ አሁን ቁራን ነው የምታሰትሙት እኛ በአብዛኛው ከቁርአን ጋር ተያይዞ የልጆች መማሪያ የሆኑ የቃዳ በግዳድያ የልጆች አሊፍባ የሚማሩባቸው እነሱን እንሰራለን አንድ ጁዝ ትንሽ እነዚህ ለልጆች መማሪያ የሚሆኑ ስራዎች ላይ ነው ፎከስ አድርገን እየሰራን ያለ ነው ሙሉውን ቁርአን ከዚህ በፊት የምናትምበት ሁኔታ ነበረ የበለጠ የተሻለ አቅም የማምረቻ ቦታችን ምቹ ሁኔታ ከመፍጠር አስፈላጊነት ጋር ተያይዞ ለጊዜው እየሰራን አይደለም ያለፈ አስር ዓመት አካባቢ እየሰራን አይደለም ግን የማተሚያ ቦታችንን ለቁርአን ህትመት ሊመች በሚችል ሁኔታ ሰፋ ያሉ ቦታዎች በደንብ የሚሰሩትን ነገሮች በአግባቡ አንድል ማድረግ የሚቻልበትና የተጨናነቀ አይነት ሁኔታ ውስጥ ባለበት መስራቱ ብዙ ምቹ ሆኖ ስላላገኘ ነው ሙሉውን ቁርአን እያተምን አደለም ያለ ነው አሁን አንዳንድ ማስፋፊያ ሀሳቦች አሉን ወደ ተሻሉ ማስፋፊያ ቦታዎች ስንሄድ መልሰን እንሰረዋለን ብለን እናስባለን እንግዲህ ከወለድ ነፃ የባንክ አገልግሎት አሁን ኢትዮጵያ ውስጥ ከተጀመረ ወደ አስር ዓመት ደርሷል እናንተ ያገኛች ድጋፍ አለ ወለድ ነፃ ያው ይሄ የባንክ አገልግሎት አለመኖሩ ከዚህ በፊት ሙስሊሙን በበቂ ሁኔታ ኢኮኖሚ ውስጥ እንዳይሳተፍ ትልቅ ማነቆ የነበረ ነገር ነው የተለያዩ ማስፋፊያዎችም ምንም ስታስብ ያሉት አማራጮች የወለድ ብቻ የነበሩ መሆናቸው ትልቅ እንቅፋት ነበረ የወለድ ነጻ ባንክ አማራጭ ከመጣ በኋላ ነጃሽም እነዚህን አጋጣሚዎች በተለይ በተለይ ደግሞ አንዳንድ ጊዜ የመንቀሳቀሻ ካፒታል ጥሬ ለመግዣ የሚሆኑ ነገሮች በምናጣበት ጊዜ የምንጠቀምበት ሁኔታ አለ ያለፈ ስምንት ዓመት እንደዚህ አካባቢ የሚሆን ጀምሮ አልፎ አልፎ እንደዚህ የጥሬቃ ግዢ እጥረት ሲያጋጥመን በሞራ እንጠቀማለን ያን ያለ ነው እንደዚህ ስማሽን ላይ የለው ከማሽን ግዢ ጋር ተያይዞ ብዙ ጊዜ መንግስትም አሁን ባለው አቅጣጫ ለማሽን ዶላር ሲፈቅድ የማሽን የመፍቀድ እንትናቸው አነስተኛ ነው እዚህ ውስጥም ብዙ ጊዜ ማሽኖቹ አይገኙም ከውጭ ነው የሚመጡት ከዛ ጋር ተያይዞ የውጭ ምንዛሪም የማግኘት ድል አነስ ይላል ማለት በውጭ ምንዛሪ ውጥረት ምክንያት ብዙ ጊዜ ማሽነሪ ለመግዣ ከሚውል ይልቅ ፓርት እና ጥሬቃዎች ለመግዣ የሚውል ነው መንግስትም ዶላር በጀት የሚሰጠው በዛ ችግር ምክንያት ነው እንጂ ባንኮቹ ይሰራሉ እንደ ዘርፍ ማሽነሪም ላይ መጠቀም የሚቻልባቸው ሁኔታዎች አሉ ግን የውጭ ምንዛሪ ጋር ተያይዞ የመንግስት ፕራዮሪቲዎች አሁን ባሉት ጥሬቃ ጋር ተያይዞ ነው ዶላሮች የማግኘት እድል ያለው ከዛ ጋር ተያይዞ በመሆኑ ነው እንጂ ማሽነሪ ግዥም ጋር በቀጣይ ሀሳቦች አሉ አሁን ከመደበኛዎቹም ባንኮች ውጪ የልማት ባንክ የመጣ ነው ስላማዊ ዘርፍ ጀምረዋል ከወደድ ነፃ አገልግሎት በቅርቡ መረጃውን ሰምታችሁ ይመስለኛል ልማት ባንክ በተለይ ከዚህ ከማሽነሪ እና ቋሚ የሆኑ ንብረቶች ከመግዛት ማምረቻ ንብረቶች ከመግዛት አንጻር ከፍተኛ ገዛ የሚያደርግ የነበረ ባንክ ነው ብዙ የሀገሪቱ ትልልቅ ፕሮጀክቶችም ከእርሻ ከማምረት ሂደት ጋር የተያያዙ ብዙዎቹ በዛ ነው ፋይናንስ ሲደረጉ የነበረው አሁን እንግዲህ የሌሎቹ ባንኮች እስላማዊ አገልግሎት መስጠትን ጀምሮ ተከትሎ ልማት ባንክም ከወለድ ነፃ አገልግሎት ጀምሯል ያንን መጀመሩን ተከትሎ እኛም የጀመርናቸው ፕሮሰሶች አሉን የማምረቻ ማሽኖች የማስፋፋት ሀገራችን ላይ በአብዛኛው ባገለገሉ ማሽኖች ነው ህትመት እየተሰጠ ያለው በመለ ሀገሪቱ በሚባል ደረጃ አዳዲስ ማሽኖች ኢንቨስትመንታቸውም ከባድ ስለሆነ ያን አይነት አገልግሎት ማግኘት የምንችልበትን ከወለድ ነፃ ክፍሉ ከተጀመረ በኋላ ከእነሱ ማግኘት የምንችልባቸውን ሁኔታዎች የጀመርናቸው ሂደቶች አሉ የሚሳኩ ይሆናል ብዬ ገምታለሁኝ ጥያቄ ለምድ ያነሳው ብዙ ጊዜ እንግዲህ ከወለድ ነፃ የባንክ አገልግሎት ትኩረት የሚያደርገው ኢንቨስትመንት ላይ ነው ኢንቨስትመንት ደግሞ አንዱ ደግሞ ያሉ ማሽን ገጥሞ የተለያየ አገልግሎት የሚሰጡ ተቋማት ይጠቀሙበታል ተብሎ ይታሰባል ሌላው ደግሞ የዚህ ከወረቀት ግብአት ጋር ያለው ችግር እንዴት ነው አሁን እየተቀረፈ ነው ያው ይህ መጀመሪያ ለነሳው ጥያቄ ይሄ እንግዲህ የወለድ ነጻው ባንክ አገልግሎት መጀመሩ ትልቅ ነገር ነው ብዙ ማነቆ በተለይ ሃይማኖቱ መርህ ተከትሎ ከወለድ መራቅ ለሚፈልግ ለነበረው ሰው ጥሩ አማራጭ ነው የመጣው ቀድሞ በመስኮት ሲሰጥ የነበረው አገልግሎት ነበር አሁን ደግሞ በሰፊው ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጡ እንደነ ሂጅራ ዘምዘም ባንክ የመሳሰሉ ባንኮች አገልግሎት ውስጥ ገብተዋል እነዚህ መጀመራቸው ለሙስሊሙ ትልቅ የስራ አማራጭ ስራውን ሊያስፋፋ የሚችልበት አዳዲስ እድሎች እና ተወዳዳሪ ሆኖ መውጣት የሚችልበት ሁኔታን መፍጠራቸው ትልቅ አጋጣሚ ነው ብዬ ያስባለሁኝ ከዚህ በፊት በነበረው ያው በራስ አቅም ብቻ በእርግጥ የራስ አቅም ካለ ሁሌም ወደ ብድር ግዴታ መሄድ አስፈላጊ አይደለም አንዳንድ ጊዜ ግን ስራን በተለይ ከፍ ባለ ደረጃ ማስፋፋት ሲፈለግ ስራ ላይ ላለ ሰው እየሰራሁኝ ያንን ነገር መክፈል ይችላለሁኝ ብሎ የሚያስብ ሰው እነዚህን አማራጮች መጠቀም ገበያው ላይም ተወዳዳሪ ሆኖ ከገበያ ውጭም እንዳይሆን የሚያግዘው ነገር በመሆኑ ጥሩ ጥሩ ነገር ነው ጥሩ አማራጭ ነው ያስባለሁኝ ይህን ልማት ባክ መምጣት በአነስተኛ ደረጃም ደግሞ መበደር ለሚፈልጉ ሰዎች አሁን ከወለድ ነጻ ማይክሮፋይናንሶችም ጭምር እየመጡ ወደ ስራ ነው ያሉት አመል ማይክሮፋይናንስ ስራ ጀምሯል ለትልልቅ ድርጅቶች ባይሆንም መለስተኛ አቅም ላላቸውና አነስተኛ ስራዎች መጀመር ለሚፈልጉ ሰዎች ብድሮች ማቅረብ እየጀመረ ያለበት ሁኔታ ነው ያለው ተመስርቶ ስለዚህ እነዚህን በሙሉ ሙስሊሙ ማህበረሰብ የሚሰጡትንም አገልግሎት ተገንዝቦ መጠቀሙ ጥሩ ነው ብዬ ያስባለሁኝ ከዛ በተረፈ ከወረቀት ጋር ተያይዞ የያነሳሃው ጉዳይ አንዳንድ መሰረታዊ ችግሮች አሉ ሀገራችን ቅድም ያላነሳት ነጥብ ብዙ ውጭ ሀገር እየታተሙ የሚመጡ መጽሐፎች አሉ አንዱ ትልቁ ማነቆ ኢትዮጵያ ውስጥ ከወረቀት ታክስ ጋር የተያያዘው ስርዓት ነው በአብዛኞቹ ምርቶች ላይ ጥሬ እቃዎች ዋጋቸው ቀይም ቀረጣቸው ሲገቡ አነስተኛ ነው ያለቀ ምርት ሲሆን ደግሞ ቀረጡ ከፍ ይላል በሌሎች በአብዛኞቹ ዘርፎች ማለት ነው አንድ ሰው ቆርቆሮ በሮል አምጥቶ ቆርጦ ቢሸጥ ያለቀ ቆርቆሮ ከሚያመጣ እና በሮል ከሚያመጣው ይሄኛው ጥሬ ብሎ ተብሎ ይቀንሳል አይደለም ከወረቀትና ከህትመት ጋር ተያይዞ ግን ያልተስተካከለ የሀገሪቱ ፖሊሲ አለ ይሄ ያው የማተሚያ ቤቶች ህብረት አለ ይሄ ህብረትን ብዙ ጥረት እያደረገ እያደረገን ያለው መንግስትን ለማሳመን ጥሬቃ ወረቀት ሲገባ ታክሱ ከፍተኛ ነው እንደሁም ከአልኮል የአልኮል ያንሳል የተባለ የወረቀት ከፍ ይላሉ በአንድ ጥናት ላይ ያየት ነው ከወረቀት ባላወዳድረውም ቢያንስ 1 ታክስ አለ 1 ዝሆልንግ ቫት አለ ዝሆልዲንግ አለ ተደማምረው ወደ ፐርሰንት ያላነሰ ታክስ ተከፍሎበት ነው ወረቀት የሚገባው ያለቀ መጽሐፍ ሲገባ ግን ፐርሰንት ያልበለጠ ታክስ ነው ታክሱም ያልነበረበት ጊዜ ነበረ ጥሩ ነው መጽሐፍ መበረታታቱ ስተቱ ያለው መጽሐፍ ላይ ታክስ አለመኖር ወይ መሆን ሳይሆን ጥሬቃው የበለጠ ከፍ ያለ ነገር የሚከፈልበት በመሆኑ ነው በዛ ምክንያት በተለይ በርከት ያለ መጽሐፍ ማምጣት የሚፈልጉ ሰዎች ወይም ማሳተም የሚፈልጉ ሰዎች የዶላር ምንጩን እስካገኙ ድረስ ውጭ አትመው ሲያመጡት ይቀንስላቸዋል ምክንያቱም ጥሬቃው ብዙ ብር ታክስ ተከፍሎበት ነው የገባው ሀገር ውስጥ ያ ዛን ያህል ብር 30 የሚሆን ያህል ታክስ ተከፍሎበት የገባው ወረቀት ከውጭ ሲገባ ብቻ ታክስ ተከፍሎበት ከገባ መጽሐፍ ጋር የመወዳደር እድሉ አነስተኛ ነው ብዙ ጊዜ መንግስትም ትምህርት ሚኒስቴር መጽሐፎቹን ውጭ ቻይና ህንድ ዱባይ እያሳተመ ያመጣል የዋጋ ተወዳዳሪነቱም ጭምር የአቅም ውስንነት መኖሩ እንዳለ ሆኖ ትልቁ ግን የፖሊሲ ችግር ሀገሪቱም ያሉትን ማተሚያ ቤቶች አቅማቸውን በደንብ እንዳያሳድጉ የሚያረጋቸው የማሽነሪው አቅም ቢኖር እንኳን ከታክስ ጋር ተያይዞ ያለው ፖሊሲ ያለመስተካከሉ ወደኋላ ያዝ የሚያደርግ ነው ለመንግስት ሀሳቦች ቀርበዋል እኛም አባል የሆንበት ያሰታኒ ድርጅቶች እና የማተሚያ ቤቶች ማህበር አለ ጥረት የተደረገን ያለው እንደ ፖሊሲ ለመቀየር ማለት ነው የወረቀት ዋጋ እጅግ በጣም ውድ ከሆነባቸው ሀገሮች ናት ኢትዮጵያ እጅግ በጣም ውድ ነው የወረቀት ዋጋ መጽሐፎችንም ሌሎችንም ከወረቀት ጋር ተያይዘ የሚሰሩ ህትመቶችን አንድ ውድ የሚያደርግበት በተለይ ከውጭ ሀገር ከሚመጡ ዋጋዎች ጋር ሲወዳደር ከፍ የሚያደርግበት ምክንያት የሚከፈለው ታክስ እጅግ ከፍተኛ ነው ያ እንግዲህ በሂደት መንግስትም ይሄንን ጥያቄ ተቀብሎ ያስተካክሏል ብለን እናስባለን ጊዜ እኮ ነው የሚቀርጽ ዘርፍ ላይ መከፈል ያለበት እንደው ከተቻለ እንደው ድጎማ ያስፈልጋቸው ነበር አንዳንድ ከምንሰማው እንደዚህ ደግሞ የተለያዩ ደግሞ ጸሐፊያን የሚያነሱ ሮሮ ነው እኛ ብዙ ነገሮችን ትውልድ ማስተላለፍ እንፈልጋለን የወረቀት ዋጋ ውድ አሁን ይሄ ነገር መንግስት ዘንድ መቀረፍ እንዳለበት ነው የሚታመነው ሌላው ደግሞ ሰውን አንድ የሰማኸው መረጃ ካል ላስታውስህና ከእንሰት አንድ ኢትዮጵያዊ እንደዚሁ ወረቀት ለማምረት ሊሆን ወረቀት የማምረት እስካሁን ባለው ኢትዮጵያ ውስጥ ወረቀት ከመነሻው ጀምሮ የሚያመርት ፋብሪካ አልነበረም ከእንጨት ረፈ ምርቶች ወይም ከዛፍ ምናምን ወረቀት የሚመረተው ፐልፕ ከነሱ ነገሮች ፐልፕ የሚባል ነገር ይመረታል ከፐልፕ ደግሞ ወረቀት ይመረታል ፐልፕ የሚያምርት ድርጅት እስካሁን ብዙም አልነበረም ሀገራችን አገልግሎት የሰጠው የጨረሱ ወረቀቶችን ስት ስክራፕ ወረቀቶችን ገዝተው ያንን አብኩተው መልሰው ወረቀት የሚያመርቱ የተወሰኑ ድርጅቶች አሉ ከዚህ በፊትም የነበሩ እንደ ወንጂ የመሳሰሉ የወረቀት ፋብሪካዎች አሁን አዲስ የተጀመረው እንግዲህ ሰምቻ ያለሁኝ መረጃ ወኔምእንግዲህ ለመጽሐፍ መት ወይም ለሌሎች ነገሮች ሊሆን የሚችል ወረቀት ሲባል የተለያየ አይነት ወረቀቶች ይኖራሉ የሚያትሙት እስካሁን ገበያ ላይ ያላየ ነው ወረቀቱን ከዚህ በፊት በነበረው ግን ሀገር ውስጥ የሚመረቱ ወረቀቶች የጥራት ችግር አለ የሚመረቱበት ጥራት ትንሽ አነስ ያለ የመሆንና ከውጭው ጋር በጥራት ምክንያት የመወዳደር አቅም የማጣት ነገር አለ ይሄ አዲሱ የወረቀት ፋብሪካ እናያለን ጥሩ ነገሮችን ይዞ የሚመጣ ከሆነ አዲስ መጀመሩ ይመስለኛል ሀገራችን ለወረቀት ምርት ሊሆኑ የሚችሉ የተለያዩ አማራጮች ከሸንኮራ ገዳም ከዚህ በፊት ለመስራት ጥናት ሰርተው የጀመሩ ፋብሪካዎች እንደነበሩና ቀለን እስካሁን ገበያ ላይ መጥተው ባናይም አንድ አማራጭ ነው ግን የወረቀት ስራ አለም ላይ በጣም ትልልቅ ሄቪ ኢንዱስትሪ ከሚባሉት ዘርፎች ውስጥ የወረቀት ማምረት ነው በጣም በጣም ግዙፍ ከሚባሉ ፋብሪካዎች ነው ማለት ትንሽ ፋብሪካ አይደለም ኢንቨስትመንቱም ትልቅ ነው ጥራት ያለው ወረቀት ማምረትም የዛኑ ያህል ከፍተኛ ኢንቨስትመንት ይፈልጋል ሂደት ሊፈልግ ይችላል የሀገር ውስጥ ፍላጎትን በዚሁ በሀገር ውስጥ መሸፈን የሚቻልበት ሁኔታ ትንሽ ሩቅ ሊሆን ይችላል የሚፈልገው ኢንቨስትመንትም በጣም ትልቅ በብዙ ቢሊየን ብሮች የሚቆጠር ኢንቨስትመንት የሚፈልግ በመሆኑ የወረቀት ምርት በቀላሉ ላይ ቀረፍ ይችል ይሆናል ማምረት ቢጀምሩ ሙሉ በሙሉ የመሸፈን እድላቸው አነስተኛ ነው የሚሆነው በጥራት ተወዳዳሪ የመሆን ጉዳይ ሌላው ስለሆነ አሁንም ቢሆን መንግስት ከወረቀት ጋር ተያይዞ ያለውን ፖሊሲ ማየቱ አስፈላጊ ይመስለኛል ብዙ ጊዜ ሁምክንያቱ ወረቀት ዋጋው ካልተስተካከለ የህትበት ኢንዱስትሪ ሊበርታታ አይችልም ዋናው ግብአቱ ወረቀት ነው እንደዚሁም ደግሞ የተለያዩ ትምህርት ቤቶችም የተለያዩ ምሁራንም ጽሁፉን ጽፎ ለማህበረሰቡ ለማድረስ ይቸግራሉ እና እዛ ላይ በጣም ብዙ ቢታየ ክፍተቶች አሉ እንዳልከው እናተ ማህበር ወደፊት ትምህርት ያመጣል ብለን እናደርጋለን ሌላው ምንድነው ይሄ ሙስሊም ፀሐፊያን ቀድሞ በጣም ብዙ ትሮች ይጻፉ ነበር ትርጉሞች የተለያዩ መጽሀፍት ይወጡ ነበር አሁንም እንዴት ነው አለ ቅድም እንዳልኩት ነጃሺ ያው ማተሚያ ቤትም ነው ለደንበኞች የሚሰጥ የህትመት አገልግሎት አለ አሳታሚም ድርጅት ነው መጽሐፎች ያዘጋጃል እያሳተመ ያወጣል በእርግጥ የንባብ ፍላጎት ወቅቱ የኢንተርኔት የምናምን ወቅት ዲጂታል ዘመኑ የተወሰነ ተጽዕኖ አለው ከመጽሐፍ ጋር ተያይዞ ያ ተጽዕኖ እንዳለ ሆኖ አሁንም ቢሆን ግን መጽሐፎች እየተሰሩ ይወጣል ነጃሺም በአመት ሰባት ስምንት ያላነሱ አይነት መጽሐፎች በየአመቱ ወደ መጽሐፎች እያወጣን ያለው እስካሁንም በጥቅሉ ተደምሮ 400 አካባቢ የሚሆኑ መጽሐፎች ያሳተማቸው አሉ አሁንም በዚያ ስራ ላይ ያለው ወደፊት እንደውም አጠናክረ ነው ማተሚያ ቤቱና አሳታሚ ድርጅቱ በደንብ ራሱን ችሎ እንዲሰራ ተለያይተው አሳታሚ ድርጅቱም ራሱን የቻለ ድርጅት ሆኖ በቂ ትኩረትና በደንብ የሚያስፈልገውን ትኩረት ከማተሚያ ቤቱ ስራ ጋር አንዳንድ ጊዜ ጫናዎች በመብዛት ምክንያት መዳከም እንዳይኖር ራሱን ችሎ እንዲወጣ የማድረግ ነው ያለን እቅድ እየሰራ ነው በቀጣይም በተሻለ ሁኔታ እንሰራዋለን ብለን እናስባለን ከፀሐፊዎችም ጋር አብረን እየሰራንበት ያለው ሁኔታ ነው ያው ያለው ቻሌንጅ እንዳለ ሆኖ በቂ አንባቢ ያለመኖሩ ትንሽ መጽሐፍ እንዲታተም ያደርጋል ብዙ መጽሐፎች አ00 ፍሬ ወይ 1ን ፍሬ እንደዚህ ነው ጥቂት መጽሐፎች ሲቀሩ ጥቂት መጽሐፎች ናቸው ከፍ ባለ ቁጥር የሚታተሙት ሁለት 3 የሚታተም አ ሺህ የሚታተም መጽሐፍ በጣት የሚቆጠሩ ናቸው ብዙዎቹ መጽሐፎች አምስት እና አንድ ሺህ መጽሐፍ በላይ በአንድ ጊዜ ማተም አይቻልም ያለው የገበያ ሁኔታ ማለት ነው እነዚያ መጽሐፎች የሚታተሙት ቁጥር አነስተኛ በመሆኑ ብዙ ቢታተም ጸሐፊዎችም የተሻለ መጠቀም የሚችሉባቸው ሁኔታዎች መፍጠር የሚቻልበት ሁኔታ አለ የንባቡ ባህል አነስ ያለ መሆኑ ለጸሐፊዎችም የልፋታቸውን ያህል ተገቢ የሆነ ክፍያ አግኝተው መስራት የሚችሉበት ሁኔታ እንዳይፈጠር የሚፈጥረውን ክፋት አለ እነዚህ ነገሮች ያው መፍትሄ ማድረግ የሚፈልግባቸው ሁኔታዎች ይኖራሉ ማለት የኑሮ ጫናው የመሳሰለው ነገር ጸሐፊዎቻችን ላይ የሚፈጥረው ጫና ቀላል እንዳልሆነ ይታወቃል እነዚህ ነገሮች እስኪ ነጃሺም የራሱን አማራጮችና የተሻለ ማድረግ የሚችልባቸውን እያጠና ያላቸው ነገሮች አሉ በጥቅሉ ግን ከመጽሐፍ ገበያ ጋር ተያይዞ ብዙዎቹ መጽሐፎች ሁሉን ባይባልም አነስተኛ መታተማቸው ወይ አነስተኛ መሸጣቸው የዛ ነው ያህል ለሚያዘጋጁት ሰዎች የሚከፈለውንም ነገር አነስ እንዲ የሚያደርገው ነገር አለ ይሄ እንግዲህ በተለያዩ አቅጣጫ መፍትሄ የሚፈልግ የተጋፈጥ ያለ ችግር ነው ለንባብ መስፋፋት በርካታ አዳዲስ ጸሐፊያንም እንዳይፈሩ አንድ ማነቆ ሆኖ ያለው የዚሁ መጽሐፎች ብዙ አለመነበባቸው ብዙ ብዙ መጽሐፎች የሚሸጥበት ሁኔታ ቢኖር ጸሐፊዎችም አሳታሚዎች ጋርም እየመጡ በማሳተምም በራሳቸውም ደግሞ በማሳተምም የተወሰነ አቅም ካላቸው በራሳቸው መጽሐፍ አሳትመው ለገበያ ለማቅረብም አንዳንድ ግለሰቦች እንደሚያደርጉት አሳትመው ያወጣሉ ያንንም ለማድረግ ግን አሁን ያለው ሁኔታ አንድሺ መጽሐፍ ለመሸጥ ረዘም ያለ ጊዜ የሚወስድበት ሁኔታ አለ የዛ ነገር መስተካከል ይፈልጋል በዛ ነገር ምክንያት የተወሰነ የመቀዛቀዝ ሂደቶች አሉ ያም ሆኖ ግን በጣም መሰረታዊ ነገር መሆኑን እናምንበታለን እንደ ንግድ አትራፊ ባይሆንም ለንግድ ብቻ ተብሎ የሚሰራ ነገር ባለመሆኑ በተለያዩ አማራጮች እነዚህ የጽሁፍ ስራዎች ሳይቆሙ ህብረተሰቡ ጋር መድረስ የሚችልበትን አማራጮች እንደ ድርጅትም እያየን እየሞከረን ያለናቸው ነገሮች አሉ አሁንም ቢሆን መጽሐፎች ሲታተሙ ስላተረፉ ወይ ምናም ብቻ አይደለም ብዙ የሚሸጡ የሚያተርፉ መጽሐፎች ይኖራሉ በርከት ያሉ መጽሐፎች ግን ይዘታቸው ለማህበረሰብ ጠቃሚ በመሆናቸው ምክንያት ታትመው አመትም ሁለት ዓመትም አምስት አመትም ፈጅተው ይለቁ ጥቅም አላቸው በሚል እየታተመ ያለበት ሁኔታ ያለው በመሰረቱ ጎን ለጎን ከዚህ ከመጽሐፍ ስራውም ሌሎች ስራዎች ስንጀምር ይሄ ስራ በራሱ ብቻውን ራሱን ችሎ አቅም ፈጥሮ በየጊዜው ለመቀጠል የሚቸገርበት ሁኔታ ሊኖር ስለሚችል እንደ ገቢ ምንጭና ድርጅቱን መደጎም የሚችሉም ዘርፍ ተጨማሪ ያስፈልገናል የሚልም ነው አንዱ ውሳቤ አሁን ይሄ ፓኬጂንግ እና ሌሎች የጀመርንባቸው ያው እነዚህ ነገሮች ስንጀምር ግን የተሻለ አቅም ፈጥሮ ያኛውም ስራ የማይቆምበት ሁልጊዜም ቢሆን ጠቃሚ የሆኑ ይዘት ያላቸው መጽሐፎች ወደ ህብረተሰቡ እየወጡ መቀጠል የሚችልበትን ታሳቢ ባደረገ መልኩ ነው ይህን እያደረግን ያለ ነው በላ ፍቃድ ወደፊት የተሻለ ሆኖ ሊወጣ የሚችል የተሻለ መጽሐፎች መቅረብ የሚችልባቸውን ሀሳቦች ነው ውስጣችን ያለው እንጂ ይሄ ባህሉ መቀዛቀዙ ቴክኖሎጂው መምጣት ወደ ዲጂታል መሄዳቸው ይሄ ነገር የማያስፈልግበት ደረጃ ነው ብሎ ማቀዝቀዝ ስራውን የዚ አይነት ሀሳብ የለንም በተቻለ መጠን አጠናክሮ የመቀጠል ሀሳብ ነው ያለን ሙሉ በሙሉ ከንትን ውጭ ያለሆነ አሁን እንደ ሲዲ ካሴት የሚባለው ነገር በነ ብትሰጥ የሚጠቀም ሰው የለም በአሁን ሰዓት በነፃን ብትሰጥ ማለት ነው ከአፍታ ረፍት በኋላ ዳግም እንመልሳለን ያላችሁበት መልካም ቆይታ ተመልካቾቻችን ከአፍታ ረፍት ተመልሰን መተናል እንግዲህ አቶ አብደላ የህትመት ኢንዱስትሪውን እንግዲህ አየን እናንተ የተለያዩ ስራዎች እንደሚሰሩ ነው ነገራችው አሁንም ነው ወደዚህ ወደ ህትመት ኢንዱስትሪው ለመጓት የሚፈልጉ ሰዎች ካሉ ነው በእናንተ በኩል የምታስተላልፉት ምክር ፍጥመት ኢንዱስትሪው ገና ነው ያው ሀገራችን ገና ጅምር ላይ ያለ ማለት ከተጀመረ ረጅም አመት ቢሆነውም ከአቅም አንጻር ገና ነው ያለው ብዙ ውጭ ሀገር እየተሰሩ ያሉ ስራዎች አሉ የፖሊሲው ለውጥ እንዳለ ሆኖ የፖሊሲው ለውጥ አስፈላጊነት እንዳለ ሆኖ አሁንም ግን ቢሆን የግድ ሀገር ውስጥ መሰራት ያለባቸው በርካታ ስራዎች አሉ ውጭ ሀገር ሄዶ አሰርቶ ማምጣት በዶላሩ ምጥረት ምክንያት አብዛኛው ሰው የሚችለው ነገር ባለመሆኑ እዚሆ ስራዎች የተሰሩ ያሉት አንዳንድ ጊዜ ብቻ ከፍተኛ ቁጥር ያላቸው ስራዎች ያው ወደ ውጭ ሀገር እየሄዱ ይሰራሉ ማተኛ ቤቶች አላቸው ተብሎ ከሚታሰበው አቅም አንጻር በላይ ይሆናሉ በሚል ሳቤ ማለት ነው ያ ከመሆኑ አንፃር ማተሚያ ቤት አሁንም ገና የበለጠ እድገት የሚፈልግ ዘርፍ ነው ብለን እናስባለን እኛም እንደ ነጃሺ የበለጠ ስራችንን አስፋፍተን የበለጠ ዘመናዊ ማሽኖች በየጊዜው እያደረግ ናቸው ያሉ ማስፋፊያዎች አሉ ባለፉት 1አት ዓመት አካባቢ የሚሆኑ ጊዜዎች ውስጥ አራት አምስት ጊዜ የሚሆኑ የተለያዩ ማስፋፊያዎች አድርገን አቅማችንን በየጊዜው እያሳደግን ያለ ነው በፊት ከነበርንበት አቅም እጅግ በጣም የተሻለ አቅም ላይ ራሳችንን አድርሰናል በርካታ ማሽኖች ስንጀምር ሁለት ማሽኖች ወይ ምናምን ይዘን የጀመርን የነበረው ስራ ከሰላሳ በላይ የሚሆኑ የተለያዩ የማምረቻ ማሽኖች ኑረውን በእነሱ እየሰራ ነው ያለ ነው አሁንም ግን ከዚህ በላይ ዘመናዊ የሆኑ የበለጠ ምርት ማምረት የሚችሉና እና ትልልቅ ፋብሪካዎችን ማስተናገድ የሚችሉ አቅም መፍጠር እቅድ ይዘን እየሰራ ነው ያለ ነው ያለ ነው ስለዚህ እንደ ዘርፍ ዘርፉ ገና ነው ብዙ ያልተሰራበት ዘርፍ ነው ብለን ነው የምናስበው ከብዛትም ከጠራትም አንጻር በሁለቱም የበለጠ መሻሻል ሊደረግበት የሚችልበት ዘርፍ እንደመሆኑ ዘርፉ ላይ እውቀት ያላቸው ሰዎች መስራት የሚችሉበት ብዙ እድል አለ ብዬ ያስባለሁኝ ያው ሙያዊ እውቀት የሚፈልግ ነገር አለው ያንን ሙያዊ እውቀት መያዝ እስከተቻለ ድረስ ዘርፉ እንደ ዘርፍ የተሻለ መስራት የሚቻልበት እና ማሰራት የሚችል ዘርፍ ነው ብለን እናምናለን ሀገሪቱም የዚ አይነት አቅጣጫዎች አሉ ከወረቀት ፖሊሲ ጋር ያለው ችግር እንዳለ ሆኖ ማተሚያ ቤቶች በመንግስትም ደረጃ አሁን ካየ ነው ሁሉም የክልል መንግስታት የራሳቸውን ትልልቅ ማተሚያ ቤቶች እየከፈቱ ነው ያሉት የኦሮሚያ ክልል መንግስት የራሱ ማተሚያ ቤት ትልቅ ከፍተዋል የአማራ ክልል መንግስት እንደዚሁ በክልል መንግስታት ደረጃ ነባር ከነበሩት ትልልቅ የመንግስት ማተሚያ ቤቶች የበለጠ አቅም ያላቸው ትልልቅ ማተሚያ ቤቶች እየተከፈቱ ነው ያሉት የዛ ያህል ስራዎችም አሁን የፋብሪካውን ብዛት የሀገሪቱ ኢኮኖሚ እየተሻሻለ ነው የመጣው እየተሻሻለ በመጣ ቁጥር በተለያየ ዘርፍ ህትመት ይፈልጋል ፋብሪካዎች ህትመት ይፈልጋሉ የተለያዩ እቃዎች ማሸጊያ የመሳሰሉ ነገሮች እና ዘርፉ እንደ ዘርፍ ያለው ቻለንጅ እንዳለ ሆኖ አሁንም ማሰራት የሚችል እና የተሻለ እድገትም መሻሻሎችን የሚፈልግ የተሻሉ ትልልቅ ድርጅቶችን የሚፈልግ ዘርፍ ሆኖ ነው ያለው አሁንም እና በዘርፉ ላይ ፍላጎት ያላቸው ሰዎች ካሉ የተሻለ በዘርፉ ያለ እውቀት እስካለ ድረስ ማሰራት የሚችል ዘርፍና የበለጠ ማደግ የሚችል ዘርፍ ነው ብለን እናምናለን በተለይ አሁን ጸሀፊያ ብዙ ጊዜ እንግዲህ በህትመት እጥረት የምንፈልገውን ውጤት ማግኘት አልቻል የሚል የተለያዩ ሆ ያሰማሉና ያ ከሚሆን ግን እነሱ ራሳቸው እንደ አክሲዮን ተደራጅተው የተለያዩ ጸሀፊያ ወደዚህ ዘርፍ የሚገቡ ውጤት አባ ሆኑ ምን እንግዲህ አንዳንድ ጊዜ ጸሐፊዎች በአብዛኛው ጽሁፍ ነገር ላይ ትኩረት አድርገው የሚሰሩ ሰዎች ከመሰል ነገሮችን የፋብሪካ ነገር ስራ ትንሽ የራሱ እንትን አለው የራሱ ጫና አለው ሌሎች ስራዎችን ማስጌድ እና ፋብሪካ ማስጌድ ትንሽ የሚለያይ ነገር አለው የግድ በዚህ መልክ ላይሆን ሆን ይችላል ዞሮ ዞሮ ግን እንደ ዘርፍ ማለት ነው እንደ ዘርፍ ዘርፉ አሁንም የተሻለ ብዙ መስራት የሚቻልባቸው ሁኔታዎች ያሉበት ነው አማራጮቹ በተለያየ አቅጣጫ ሊታዩ ይችላሉ አማራጮቹ በተለያዩ አቅጣጫዎች ሊታዩ ይችላሉ እንደ መጽሐፍ እና በተለይ እንደ ስላማዊ ስነ ጽሁፍ ስናወራ የእውነት ለመናገር አሁን ባለው እንደ ነጃሽ ሁ እንደ ድርጅት በአብዛኛው ማስፋፊያዎችን ስናስብ ከመጽሐፍ ዘርፍ ጋር የተያያዙ ረ ብዙ ያደረግናቸው ኢንቨስትመንት አሉ ብለን እናስባለን በአብዛኛው አሁን ሌሎች ከፓኬጂንግ ከመሳሰሉት ነገሮች ዘርፎች ላይ ነው የበለጠ ኤክስፓንሽናችንን እያደረግን ያለ ነው ቅድም እንዳልኩት የተወሰነ ከመጽሐፍ ንባብ ጋር ምናምን ተያይዞ ያሉ መቀዛቀዞች አሉና የንባብ እንትኑም ብዙ ስላልሆነ አሁን ባለው አቅም እየተሰራ ነው ነጃሽም ሌሎችም ማተሚያ ቤቶች ያሉ ስላማዊ ማተሚያ ቤቶች ይህንን እየሰሩ ያሉ ሌላ አያስፈልግም ማለት አይደለም በዋነኛነት ግን ጸሐፊዎቻችን የተሻለ ነገር ማግኘት የሚችሉበትን እድል መፍጠር የበለጠ ፊዝብል የሆነ ነገር ነው ብዬ ያስባሉ ጸሐፊዎች ፎከስ የማትም የቤት የፋብሪካ ስራ የራሱ ክቲክ የሆኑ ነገሮች አሉት የዚህ አይነት ነገርን ማኔጅ ማድረግ ጸሐፊዎቹ ራሱ መሰል ነገሮችን ማኔጅ የሚያደርጉበት ሁኔታ ትንሽ አስቸጋሪ ሊሆን ይችላል የበለጠ ግን ባሉበት ሁነው የተሻለ አቅም ኖሯቸው ኢኮኖሚካሊ ሳይቸገሩ መስራት የሚችሉበትን ነገር ማሰብ የበለጠ አስፈላጊ ነው ብዬ አስባለሁ። ነጃሺም ከዛ አንጻር በደንብ እያሰበባቸው ያሉ ጉዳዮች አሉ እንዴት አድርጎ የተሻለ ነገር ጸሐፊዎች ጋር ማድረስ ይቻላል ወደ ሰዎችን ብዙ ሰዎች ከጽሁፍ እየወጡ የኑሮ ጫና ወደ ተለያዩ ንግዶች እንዲገቡ እያደረጋቸው ነው ያለው ያ እንዳይሆንና ጸሐፊዎች በጽሁፍ ስራ ላይ መቀጠል እንዲችሉ የተሻለ ክፍያ ማግኘት ኑሮቸውን ሊደግፉበት የሚችሉበትን ነገር መፍጠር ይፈልጋል ይሄ በእርግጥ የአሳታሚ ድርጅቶች ሀላፊነት ብቻ ላይሆን ይችላል ብዬ ያስባለሁኝ የሙስሊሙ መሪ ተቋማት መሰል ነገሮችን ከምንም ነገር በላይ ማሰብ አለባቸው ብዬ ያስባለሁ እንደ ንግድ አሁን ዛሬ ላይ እንደ ንግድ ብቻና አትራፊነትን ብቻ ካየን ብዙ አበረታች ነገር ላይሆን ይችላል ወይም ነጋዴዎችም ከንግድ ትርፍ አንፃር ብቻ ካዩት ስራውን ብዙ የመቀጠል አዝማሚያው አነስተኛ የሆነ ሊመጣ የሚችልበት ሁኔታ ስላለ የሌሎች ባለድርሻ አካላትንም ተሳትፎ ይፈልጋል ብዬ አስባለሁ የሙስሊሙን ጉዳይ የሚያሳስባቸው ተቋማት በሙሉ ይሄ ጉዳይ ሊያሳስባቸው የፀሐፊዎችን አቅም ማጠናከር የሚቻልበትን ፀሐፊዎች ሊፈሩ የሚችሉበትን ነገር ማሰብ አስፈላጊ ነው ያስባለሁ እንደ ነጃሽም ይሄ ኃላፊነት አለብን ብለን እናስባለን እኛም እኛም ከዛ አንጻር እያቀድና እየሰራን ያለናቸው ነገሮች አሉ እንደምና ጥሩ በተለይ እስልምና መሪ አካላት ያውቁታል ይቅራ ነው መጀመሪያ የተባለው አዛብ ነው የተባለው እና የሰው ልጅ ማህበረሰቡ እንዲያነብ ከነባብ ደግሞ ተጠቃሚ ሆኖ አላህን ያስቀመጣቸውን ህጓዛት በአግባቡ እንዲወጣ ማድረግ የሁሉም ሀላፊነት ነው በተለይ ደግሞ ሙስሊሙ ማህበረሰብ ከነባብ እንደራቀ ነው አንዳንድ ማያቸው ነገሮች እና ብዙ ጊዜ ወደ ሶሻል ሚዲያ ላይ ትረት አድርጎ ነው የምታየውና ይሄ ትንሽ በጣም አሳሳቢ ነገር ነውና። በእርግጠኛ በሶፍት ኮፒ ቁራን ሊቀራ ይችላል ግን እንደዚህ እየነካ ስትቀራና እዛ ሞባይል ሶፍት ኮፒ ስትቀራ እንዴት እኩል ነው ወይ ለራስ ሌሎቹ ኪታቦቹ ሊሆን ይችላል ሌሎቹ እስላማዊ መጽሀፍቶች እንደዚህ እየገለጽክ ስታነብ ያለው ራሱ ስሜት ቀላል አይመስለኝ እና እሱ ላይ ስምን አሰባለስ ያው ንባብ በመሰረቱ ከመጽሐፍ ማንበብን የመስለ ነገር የለምንም ጥያቄ የለውም ያ ወቅቱ ግን ከወቅቱ ጋር ደግሞ መሄድ ነገሮች ማህበረሰቡ ከመጽሐፍ ይልቅ አብዛኛው ሰአቱን ዲጂታል ነገሮች ላይ በሚያሳልፍበት ዘመን ደግሞ ሰው ያለበት ቦታ ላይም መድረስ አስፈላጊ ነው ብዬ አስባለሁኝ ሰው በሚያገኘው ቦታ ላይ መልክቱ እንዲደርሰው ማድረግ አስፈላጊ ነው ማለት በመጽሐፍ ማንበብ ጥሩ ነው ብለን ያው እዛው ላይ ብቻ ተጣብቀን ከቀረን ሰው ያለበት ነባራዊ ሁኔታ ለመገንዘብም ሊሆን ይችላል ክማም የሚባለው ሰው ያለበት ቦታ ባለበት አማራጭ ላይ መድረስ ሲፈለግ ነው ከዚህ አንጻር ነጃሽም አንዳንድ የጀመራቸው ስራዎች አሉ መጽሐፎችን ባለፈው 30 ዓመታችን የሚያከበርን ጊዜ የተወሰኑ መጽሐፎች ከ በላይ የሚሆኑ መጽሐፎች በሶፍት ኮፒ ሰው በነጻ ማንበብ እንዲችል የለቀቅንበት ሁኔታ አለ በቀጣይ ብዙዎቹ መጽሐፎች በዛው ሂደት እያስተካከልን ነጃሽ ያዘጋጀው የሞባይል አፕሊኬሽን አለ እዛ የሞባይል አፕሊኬሽን ላይ መጽሐፎችን እየገቡ ማንበብ የሚችሉባቸውን ሁኔታዎች አመቻችተናል ለጊዜው ከሰላሳ በላይ የሆኑ መጽሐፎች አሉ ግን በሂደት መጽሐፎቻችንን ሁሉንም በፒዲፍ መነበብ የሚችልባቸውን አማራጮች እንሰራለን የጀመርነው ነገር ነው አስፈላጊም ነው ብዬ ያስባሉ ሁለቱም አማራጭ መኖር አለበት የወረቀት ኮፒ ሃርድ ኮፒ የሆነ መጽሐፍ በጣም አስፈላጊ ነው ሊቀርም የሚችል ነገር አይደለም የመዳከም ሁኔታ ቢኖርም እንደ ዳዕዋ ካሰብ ግን ሙስሊሙ ማህበረሰብን መልክቱ እንዲደርሰው ስናስብ ደግሞ በቀላሉ ሊያገኘው የሚችለውን አማራጭ ማሰቡ አንዳንድ የሃርድ ኮፒ መጽሐፍ መግዛትም የሚሸጥበት ቦታ ሄዶ መግዛት የሚባለው ነገር የራሱ ችግሮች ይኖሩታል ከእሱ አንጻርም አንዳንድ የስራ ናቸው ያሉ ነገሮች አሉ አንድ የሞባይል አፕሊኬሽን ነጃሺ የሚል አፕሊኬሽን ሰርተን ፊዚካሊ መጽሐፍ ማንበብ ለሚፈልጉ ሰዎች አዲስ አበባም ክፍል ሀገርም አዲስ አበባ ሲሆን በሞተረኛ መድረስ የሚችልበትን አመቻችተን በሞባይል አፕሊኬሽን ላይ ሲያዙ የማድረሻ ሀምሳ ብር ብቻ እያስከፈልን መጽሐፎች እንዲደርስ እናደረጋለን ማንኛውም አዲስ አበባ ክልል ውስጥ በአሁኑ ሰዓት የሞተር ዋጋ ከፍ ያለ ቢሆንም የመጽሐፍ ስራ ስላለበት ሀምሳ ብር ብቻ ነው የምናስከፍለው አዲስ አበባ ማንኛውም ቦታ ላይ እናደርሳለን በሞባይል አፕሊኬሽን ሲታዘዝ ማለት ነው ከዛ በተረፈ ግን እነዚህንም አጋጣሚዎች ማግኘት የማይችሉ እና በሶፍት ኮፒ ብቻ የማንበብ ድል ላላቸው ሰዎች ያንን ነገር መመቻቸት አለበት ብለን ስለምናስብ ሶፍት ኮፒዎች ረ በነፃ ያለ ክፍያ የመልቀቅ ሂደት ጀምረናል እንሻላ አብዛኞቹን መጽሐፎች እናዳርሳቸዋለን ብለን እናስባለን እንግዲህ እንደ አብረሁት አይነት ቤተመጽሀፍቶች እንግዲህ አዲስ አበባ ላይ ተከፍተው አገልግሎት እንዲሰጡ ነው እዚህ በቅርብ ጊዜ እጅ አይቸውን ነበረ እና እስላሚ መጽሐፍቶችን ብዙ የማግኘት እድሉ አላገኘሁም የተለያዩ ደራሲያን የጽሁፍ ውጤቶች አይቻሉ እናንተ ጋ ያበረክታችሁ ነገር በቀጥታኛ አላበረከትንም ግን አንድ ንባብ ላይ የሚሰራ ድርጅት አንብት ትውልድ የሚባል ንባብ ላይ የሚሰራ ድርጅት ከነሱ ጋር ተነጋግረው እስላማዊ መጽሐፍቶችን የማስገባት እኛንም አናግረውን ፈቃደኝነታችንን ነግረናቸዋል ስለዚህ እነዚህ መጽሐፎች ይገባሉ ብለን እናስባለን ያሉትን እስላማዊ መጽሐፎች በሙሉ አሰባስበው ለዛ የማበርከት የቀረበልን ጥያቄ ነበረ ያንን ተቀብለን እኛም መኖር አለበት ብለን እናስባለን እዛም ብቻ ሳይሆን ሌሎችም ትልልቅ የሚባሉ ላይብራሪዎች ውስጥ መጽሐፎች መኖር አለባቸው ብለን እናስባለን ይገባል ብለን እናስባለን እዛ የጀመሩት ሰዎች ስላሉ ይህንን ስራ ያስገቡታል ብለን እናስባለን ያው በዛ አጋጣሚ ነው እኮኛ እስልምና የምናስታውቀው በዛ መንገድ ነው አሁን ያልተገባ ግንዛቤ ያዙ በርካታ ሰዎች ይኖራሉ አሁን እዛ ቦታ ላይ ገብተው እነዚህ ነገሮች ሲያነቡ የአስተሳሰብ ለውጥ ይመጣል ቢያንስ እንደው እምነቱ መቀበል እንኳን ባይችሉ የእምነቱን ተከታዮች ማኳል ይችላሉ የሚል እምነት ስራ ላይ ደግሞ በቅርቡ ወደዚህ አድዋ ፕሮጀክት ላይ ራሱ ቤተመጽሐፍ ስለሚከፍት ሰምተናል እነዛ ለመስለ አካባቢዎች ላይ እኛ ሙስሊሙ ማህበረሰብ በተ እንደናንተ ያለ ተቋም ሌሎቹ አካላት ደግፈዋቹ መጽሐፍት ወስደን ብናስገባ ትልቅ ጠቀሜታ ነው ያለው በዛ መልክት እያስተላለፈን ይመስለኛል አይደለም ምንም ጥያቄ የለውም እንደ ነጃሺም ከምናደርጋቸው ድጋፎች አንዱ ሁሉንም ቤተመጽሐፍት ማዳረስ ባንችልም የተለያዩ ቤተመጽሀፍቶች ግን ገዛ ያደረግንላቸው መጽሐፎች አሉ እናረጋለን ሁሉም መጽሐፍ የግድ በሽያጭ ብቻ ነው መውጣት ያለበት የሚል ሀሳብ የለንም ያው እንደ ግለሰብና የንግድ ድርጅትነቱ ሙሉ በሙሉ መጽሐፉን በነፃ ሊሰጥ የሚችልበት ሁኔታ አይኖርም ስራውን መቀጠል ስለማይችል በዛ ሁኔታ ማለት ነው ነገር ግን የተለያዩ የተማሪዎች ላይብራሪዎች አሉ በየአካባቢው በየመስጊዱ ሁሉንም በሚፈልጉት ደረጃ ነው ማለት ባይቻልም መለስኛ ድጋፎች አለፍ አለፍ እያለን እናደርጋለን አንዳንድ ጊዜ በቅናሽ እንሸጥላቸዋለን በሌላ ጊዜ ደግሞ በነጻም እንሰጣቸዋለን በተለይ ግን እንደዚህ ትልልቅ አገር የሆኑ ላይብረሪዎች ደግሞ መጽሐፉ መኖሩ አስፈላጊ ነው እና ወመዘክር የመሳሰሉት ቦታዎች አሉ መጽሐፎቻችን አብዛኞቹ መጽሐፎቻችን አሉ ብዙዎች ሰዎችም እ ሪፈር እየሄዱ የሚያደርጉበት ሁኔታ አለ ግን አሁን ደግሞ አዳዲስ ትልልቅ ላይብረሪዎች አብረሆትን ጨምሮ እየመጡ ነው እነዚህ ቦታዎች ነጃሽ መጽሐፎች መኖር እንዳለባቸው ስላማዊ መጽሐፎችም አጠቃላይ መኖር እንዳለባቸው እና ዝግጁ እነዚም ዝግጁነን ያንን ለማድረግ አስፈላጊነቱንም በደንብ እናምናለን እንግዲህ በዚህ አጋጣሚ እግዲህ ከሁለት ነፃ የባንክ አገልግሎት የምትሰጡ ተቋማት እንደዚህ አይነት ማህበራዊ ሀላፊነታችሁ ብትወጡ ጥሩ ነው ዛዳ ለእናንተ እነሱ ደግፈዋችሁ መጽሐፍትን ማስገባት ቢቻል ያው በአንድ ወፍ ሁለት ተፍኖ የሚሆነውእና ይህንን ብታስቡበት ለማለት ነው ሌላው ያው ባህላችን ያው ቅድም እንደተነጋገሩ በጣም ገና ነው ብዙ መሰራት ይፈልጋል ግን እንደ ሙስሊም ግን በጣም ብዙ መሄድ ይገባል ነበር የሚል እምነት አለኝ ምክንያቱም ቁርአኑም ሲጀምሮ ያው አንበብ ነው አርቲክል ተዛዝ የመጣው እኛ አንባቢ ሆነን ነው ሌላው ማህበረሰብ ደግሞ ምሳሌ መሆን የምንችለው እኛ ግን ትንሽ አሁን ሶሻል ሚዲያው ላይ በጣም ቢዚ የሆንበት ሰዓት ነው እና ኢንባብ ባህላችንም ደግሞ ከዚህ ካለበት በተሻለ ደረጃ እንዲያድግ ሊሻሻል ምን መደረግ አለ በተለለ በተለይ ቀሱ አስመልከተ ከመግዲስ ሊሆን ይችላል ከሌሎችም አካላት መሰረታዊ ነገር የእውቀት መገቢያት ፍላጎት መኖር ከዛ ነው የሚመነጨው ማንበብ የሚባለው ነገር ሰው ለሃይማኖቱ ካለው ቅርበት የማወቅ ፍላጎት የሚመነጭ ነውእና ይህን የማስተካከል ሂደት አሳታሚ ድርጅቶች ያው የራሳቸው ሀላፊነትና ሚና ያለባቸው ህብረተሰቡ የሚፈልጋቸውን መጽሐፎች ህብረተሰቡን ወደ ተሻለ ደረጃ ከፍ ሊያደረጉት የሚችሉ መጽሐፎችን እያዘጋጁ የማውጣት በዛ ብቻ ግን የሚሸፈን ነገር አደለም አጠቃላይ ማንበብ የሚባለው ነገር ለሙስሊሙ ማህበረሰብ ለውጥ ለማምጣት የተሻለ ወደ እድገት ለመሄድ ንባብ መሰረታዊ ነገር ነው ዲኑን ማወቁ መቅራት የመሳሰለው ነገር እንዳለ ሆኖ ንባብ ሃይማኖታዊ የሆነውንም ያልሆነውንም አጠቃላይ እውቀት የተባለን ነገር ሁሉ መገብየት መሰረታዊ አስፈላጊ የሆነ ነገር ነው በስልምና ማንበብ ሲባል ሃይማኖታዊ ነገር ብቻ አይደለም ያው እንደምናውቀው እውቀትን ከማንኛውም ቦታ ፈልጉ ነው በሌላውም ዘርፍ ጭምር ይፈልጋል ይሄን አይነት መነቃቃት ሊፈጥሩ የሚችሉት እንግዲህ ለስልምና እንሰራለን ብለው የተለያዩ አካላቶች አሉ በዚህ ዙሪያ የተደራጁ እነዚህ አካላቶች ሁሉ የሙስሊሙ ጉዳይ መለከተኛል የሚለው አካል ሁሉ የጋራ ሀላፊነት ነው ብዬ አስባለሁኝ ወደ አንድ አካልና ወደ አንድ ድርጅት ብቻ የምናመጣው ነገር አይደለም ሁሉ ነገር መጅሊስ ጋር ወይ ምናምን ብቻ ሊሆን አይችልም በርካታ ኤንጂዎች አሉ ተቋቁመው ለሙስሊሙ ህብረተሰብ ሃይማኖታዊ እምነቱን እንዲያቅ ለማስተማር የተነሱ እነዚህ አካላቶች ሁሉ ይሄን የማንበብ ባህል እንዲዳብር የተሻለ ንቃተ ህሊና ያለው ሙስሊም ከመፍጠር አንጻር የሁላችንም የጋራ ሀላፊነት ነው ብዬ አስባለሁ እንግዲህ መጨረሻ ቀረ ካለ እንግዲህ በጥቅሉ በዋነኛነትም የተነሳንበት የነበረው አንዱ ከዚህ ከወለድ ነፃ ባንክ ጋር ተያይዞ የነበረ ጉዳይ ነው ከዚህ ጋር ተያይዞ ማለት የምፈልገው ነገር ቢኖር እነዚህ ወደድ ነፃ ባንኮች እና የፋይናንስ ተቋማቶች መምጣት ትልቅ አጋጣሚ ነው ሙስሊሙ ማህበረሰብ ከፍተኛ የሆነ ሀብት በነዚህ ተቋማት እያስቀመጠ ነው ያለው ያስቀመጠውን ሀብት ደግሞ የዛኑ ያህል መጠቀምም ላይ ንቃቱን መጨመር አለበት ብዬ አጠቃቀሙ በጣም ደካማ ነው በብዙ ባንኮች ላይ እንደምንሰማው የተሰበሰበው ገንዘብ እና በብድር የተሰጠው ገንዘብ እጅግ በጣም አነስተኛ ነው ያ ሀብት ተሰብስቧል ሰው ብሩ ወጥቶ እየባከነ ያለ ከፍተኛ ሪሶርስ አለ ብዬ አስባለሁኝ አልበቂ ጥናት ወይም እንደው ተገኘ ተብሎ ዝም ብሎ ትርፍ ለሆነ ነገር ሁሉ ብድር ውስጥ መግባት ብዙ አስፈላጊ ነገር ነው ብዬ አላምንም ግላዊ ለሆኑ ፈላጊ ነገሮች እንደው ለቅንጦት ለምን እንደዚህ አይነት ብድር አስፈላጊ ላይሆን ይችላል ስራ ውስጥ ያለ ሰው ገንዘብ አቅም ቢያገኝ ስራውን እና ያንን ነገር መክፈል እንደሚችል ግን የዛ አይነት ሀሳብ ያለው ሰው የዛ አይነት ጥንካሬ ያለው ሰው መክፈል እችላለሁኝ አለብኝ ብሎ የተበደረውን ገንዘብ በወቅቱ ጠብቆ መክፈል ይፈልጋል ላፊነት ነው ዝም ብሎ ቀላል ነገር አደለም ብድር ሲበደር አንድ ሰው ሀላፊነት እየወሰደ ነው ወይም ንብረቱን አስይዘውም ጭምር ነው የሚበደረውእና ትልቅ ሀላፊነት መሆኑ ይታወቃል ያም ሆኖ ግን ትልልቅ እድገቶች ሊመዘገቡ የሚችሉት አሁን ካለንበት ደረጃ ከፍ ያሉ ትልልቅ ፋብሪካዎች ትልልቅ ድርጅቶች ያለ የፋይናንስ ተቋማት እገዛ መሳካት አይችሉም እና ሙስሊሙ ማህበረሰብ በደንብ በተጠና ሁኔታ እንደው ዝም ብሎ ወደ ብድር ዘው ብሎ የመግባት አይነት ነገር ሳይሆን በተጠና ሁኔታ እና እንዴት ሊከፍል እንደሚችልም ጭምር ጥናቱን እያደረገ ይሄን ተከማችቶ የሚገኘውን ሀብት መጠቀም አለበት ብዬ አስባለሁ በሁሉም ደረጃ ትልልቅ ኢንቨስትመንት የሚፈልጉ ሰዎች ባንኮች አሉ ከበተለይ ከማሽነሪ ምናምን ጋር ተያይዘው አሁን ሰዓት ከእርሻ ስራ ጋር ተያይዞ እነ ልማት ባንክ በወለድ ነፃ ዘርፍ ትልልቅ እጅግ በጣም ትልልቅ የሚባሉ በቢሊዮን የሚቆጠር በጀቶች ይዘው እየሰሩ ያሉ ባንኮች ናቸው በአነስተኛ ደረጃ ብዙ ወለድም ፈርተው እውቀት ኑሯቸው አነስተኛ የሙያ ስራ መስራት የሚችሉ ሰዎች ሙያ ያላቸው ግን መነሻ አነስተኛ ማሽነሪዎች አነስተኛ የሆኑ ጥቃቅን ነገሮችን ማሟላት አቅታቸው ስራ ያልጀመሩ ሰዎች አሉ መሰል ሰዎች ካላቸው ብር ላይ እየቆጠቡ ማይክሮፋይናንሶች መጥተዋል አሁን እስላማዊ ማይክሮፋይናንሶች ያለቻቸውን ብር እዛ ቦታ ላይ እየቆጠቡ ከነዚህ አካላቶች ተጠቃሚ የሆነ ስራ መጀመር የሚችሉበት ሁኔታ በደንብ ንቃት መፍጠር የሚያስፈልግ ይመስለኛል አፍሪካ ቲቪም የቢዝነስ ቢዝነስ ፕሮግራሙ እንደገባኝ ላይ ትኩረት አድርጎ እየሰራ ነው ያለው ጥሩ ነው በዚህ መልክ አቅጣጫ ሰው ያስቀመጠውን ንብረት ተጠቃሚ የሚሆንበትን መንገድ በደንብ ማሰብ እና ገበያው ላይ ተወዳዳሪ ሆኖ እንዲወጣ እንደ ድሮ ሁሉ ነገር አሁን ትንሽ ሱቅና ምናምን ብቻ በመያዝ የሚሰራበት ጊዜ አይደለም ትልልቅ ድርጅቶች ኮርፖሬሽኖች ትልልቅ አክሲዮን ማህበራቶች እየመጡ ያሉበት ሁኔታ ነው ያለው ከነዚህ አካላት ጋር ሙስሊሙም የነበረውን የንግድ ባህል አሳድጎ እንደቀደምቱ ሁሉ በንግዱ ላይ የራሱን ትልቅ አሻራ ማሳረፍ የሚችለው ከነዚህ ፋይናንስ ተቋማት ጋር አብሮ ሲሰራ እንደሆነ እናስባለን የሸሪያ መሪሆችን የጠበቁ ነገሮች እስካሉ ድረስ ይሄንን አጋጣሚ መጠቀሙ በጣም አስፈላጊ ነው ብዬ ያስባለሁ እንግዲህ አቶ አብድላ አክበራ ዩ ስቱዲዮ ይኔ ጣፋጭ ቆይታ ከነ ስላደረግ አመሰግናለሁ ተመልካቻችን የዛሬው የእንግዳ ፕሮግራማችን የተከታተላችሁ ይመስላል ከቀሪ ፕሮግራማችን ጋር መልካም ቆይታ ሰላም አሌይኩም ረመቱላ ወረካቱ ግዙፍ የንግድ ድርጅቶችና ጀማሪ ሥራ ፈጣሪዎች ለኪሳራ ከሚዳርጋቸው ተላላቅ ስህተቶች መካከል ብዙውን ጊዜ ማንም የንግድ ሥራ ፈጣሪ እኔ የአሰራር ብቃት ማነስ ችግር አለብኝ ብሎ አያውቅም ይሁን እንጂ ንግዱን በተደራጀ የአሰራር ሥርዓት ለመምራት ጥራትን በየጊዜው አስጠብቆ ለማሰራት የሚያስችል ብቃት አለመኖሩ ለኪሳራ ይዳርጋል